ተመልካቾቻችን እንዴት አላችሁ? ሰላም ከጌታ ከኢየሱስ ክርስቶስ ለሁላችሁ ይሁን። ይህ በህይወት ቲቪ በኢትዮጵያ ቃለ ሕይወት ቤተክርስቲያን የወጣቶች አገልግሎት ክፍል እየተዘጋጀ የሚቀርብላችሁ ፕሮግራም ነው። እንግዲህ ላለፉት ሁለት ሳምንታት ስለ ኮቺንግ ጽንሰ ሐሳብ እንደዚሁም በኮቺንግ ውስጥ እንዴት ጥሩ ጥያቄዎችን መጠየቅ እንችላለን፣ እንዴት በጥልቀት ማዳመጥ እንችላለን የሚሉትን ስንመለከት ቆይተናል። ዛሬ ደግሞ እንግዲህ እንደምትመለከቱት እንግዶችን ጋብዘን መጥተናል። እንግዶቼ እንኳን ደህና መጣችሁ። እግዚአብሔር ይስጥልን። እንደና ቆየሽን? እንግዲህ ዛሬ ኮቺንግን እንዴት በተግባራዊ በህይወታችን እንለማመደዋለን የሚለውን አብረን እናያለን። ከዛ በፊት ግን እስኪ ለተመልካቾች ራሳችሁን አስተዋውቁ። ከጸጋሽ ልጀምር። እሺ፣ አመሰግናለሁ። ስሜ ጸጋዬ ጴጥሮስ ይባላል። በኢትዮጵያ ቃለ ሕይወት ቤተክርስቲያን በወጣቶች አገልግሎት ምክትል ሰብሳቢ ሆኜ አገለግላለሁ። ጌታ ይባርክ። እንኳን ደህና መጣ። እሺ እሺ። መላክ ይባላል። መላክ ኃይሉ በኢትዮጵያ የኮቺንግ አገልግሎት ምክትል የቦርድ ኃላፊ ነኝ። በሙያዬ የሕግ ባለሙያ ነኝ። እንኳን ደህና መጣ መላክ። እንሽም እንደምሰግናለሁ። እኔም ጌታ ማረ ነኝ። የወጣቶች አገልግሎት ባለሙያ ነኝ። በስራዬም እንዲሁም ደግሞ በአገልግሎቴም ወጣቶች አገልግሎት ላይ ላለፉት ከ20 አመት በላይ ሳገለግል ቆይቻለሁ። አሁን ደግሞ በዚህ በዩስ ኮቺንግ ሚኒስትሪ ኢን ኢትዮጵያ በሚለው አገልግሎታችን ውስጥ የቦርድ አባል ሆኜ አገለግላለሁ። እግዚአብሔር ይመስገን። እንኳን ደህና መጣችሁ። ስለናንተ እና ስለናንተ አገልግሎት እግዚአብሔርን እጅጋርከን እናመሰግናለን። ስለዚህ ወደ ውይይታችን ስንገባ ኮቺንግን እንግዲህ የተለያዩ ባለሙያዎች በተለያየ መንገድ ገልጸውታል። እናንተ ደግሞ በግል ኮቺንግ የሚለው ጽንሰ ሐሳብ ምን አይነት ትርጉም ይሰጣችኋል ከሚለው ጥያቄ እንጀምር። ጌቶት እሺ። ለመጀመር እንግዲህ ለእድገት የሚያስፈልጉን ብዙ ነገሮች፣ ብዙ ግብአቶች፣ ብዙ መንገዶች አሉ። ከኮቺንግ በተጨማሪ ለግል እድገታችን የምንጠቀምባቸው የምክር አገልግሎት፣ የሜንተርሺፕ፣ የኮንሰልቴሽን፣ ሌሎች የምናነሳሳቸው የማደጊያ መንገዶች አሉ። ግን ኮቺንግ ከነሱ ትንሽ ነጠል ብሎ የሚወጣ በተለይ ደግሞ ራስን ፈልጎ ከማግኘት ጋር የተዛመደ ኮቹ ወይም ደግሞ አብሮ የሚጓዘው ሰው የሚሰጥ ሳይሆን ውስጥ ያሉትን ነገሮች ለማውጣት የሚያወጣጣ አብሮ የሚያፋልግ በመሆኑ ወደ ራስን ፈልጎ የማግኘት ሂደት ላይ ያተኩራል። ሰው ኮቺንግ ከሌሎቹ ከመቀበል ፈልጎ ወደ ማግኘት የሚያዘነብል ጥሩ የማደጊያ መንገድ ሆኖ አይቻለሁ። Thank you. መላክ። እሺ። እኔ ኮቺንግን እንዴት ነው የምረዳው? ኮቺንግ አንድ ያመራር መንገድ ነው። ብዙ ጊዜ የተለመደው አመራር መሪው አለ፣ ከዛ ተመሪዎች አሉ። መሪ የሆነ አቅጣጫ ያስቀምጣል፣ በዚህ ሂዱ፣ በዛ ውጡ፣ በዚህ ግቡ ይላል። ተመሪዎች ያንን የመቀበልና የማድረግ ኃላፊነት ነው ያላቸው። ብዙ ጊዜ የተለመደው ይሄ ነው። በቤተክርስቲያንም ከቤተክርስቲያን ውጪ ባሉ ያመራር ሁኔታዎችም ይሄ ነገር ነው ያለው፣ እንደ ባህልም ያለው ይሄ ነውና። ኮቺንግ ግን አንደኛ የሚመራው ሰው በራሱ እግዚአብሔር ሊናገረው ይችላል። እግዚአብሔር በመልኩና በአምሳሉ ፈጥሮታል። በውስጡ እግዚአብሔር ስጦታን አስቀምጧል፣ አቅምን አስቀምጧል። ስለዚህ የኮቹ ኃላፊነት፣ ኮች የሚያደርገው ሰው ኃላፊነት ያንን ነገር ይሄ ሰው እንዴት ነው ሊያወጣው የሚችለው የሚለውን ነገር ትኩረት አድርጎ በዋናነት ጥያቄ በመጠየቅ በማዳመጥ ኢንቴንሽናል የሆነ በማዳመጥ የሚያገለግልበት መንገድ ነው። ስለዚህ ኮቺንግን እንደዚህ ነው የምረዳው፣ በመስማት በማዳመጥና ጥያቄን በመጠየቅ መምራት። ቴንክ ዩ። በጣም በጥሩ ሁኔታ ነው የገለጻችሁት። ጸጋሽ፣ ኮቺንግ ላንተ ምንድን ነው? ኮቺንግ ለኔ ወደ ስኬት መወጣጫ መሰላል ነው ብዬ ነው እኔ ማስበው። ወይንም ሰዎች ወደሚፈልጉበት
سفراي ليدرس بات ليدرسو يميتاكم موطاطا درجان ولمثالي عند سو بالفوق بيت لاي منور كهونا ثلاثنيا اربعنيا فوق لاي لينور يجلال ودزا سوطا مجمرو مريت لاي هونو درجاوچو ستيب باي ستيب يوطا نو ودزا بوتا ميدرسونا ሰዎችን በአግባቡ ኮች ስናደርክ በእንደዛነት መንገድ ነው ወደሚፈልጉበት የሄዱ የሚችሉበትን አጣጫ ማሳያ ነው ስለዚህ ወደሚፈልጉበት የሚደርስበት መሰላላችን ነው ብዬ ነው ማምነው ቴንክ ዩ በጥሩ እንደሱ ላይ ለመጨመር አንድ ጓደኛችን ኮቺንግን በአማርኛ ምን ትይዋለሽ ስትባል ያለችን ትዝልሽ አመንዳጊ የሚል ቃል ተጠቅማለች ራሱ አማርኛው መተርጎም ያለበት ይመስላል መመንደግ ማደግ ፈጥኖ መሄድ እሱን የሚያደርግ የሚያመነድግ የሚያሳድግ ከማሳደግም ትንሽ ከፍ ያለ ደረጃ ያለው ይመስላል መመንደግ ሁለት ሶስት እጥፍ መለወጥን ስለሚጨምር ይመስላል ሰው አመንዳጊ ወይም የመንደጋ ሂደት ውስጥ ያለ ኮቺንግ እሱን ይመስላል ማለት ነው በጣም ጥሩ አገላለጽ ነው። እሺ ቁላይ ለመጀመር መጀመሪያ ላይ አጥርተ መሄድ ያለብን ኮቺንግ አሁን ብዙ ጊዜ የሚተረጎመው ሰው ሲሰማ ኮቺንግን ሲሰማ ወይንም ኮች እሱ ኮች ነው ሲባል የሚመጣለት አሰልጣኝ የሚለው ነው። ግን ኮንሴፕቱ ከዚህ የተለየ መሆኑን ጽንሰ ሐሳቡ ከዚህ የተለየ መሆኑን አስመረም መሄድ አለብን። እኛ አሁን ያወራን ያለነው ኮቺንግ ማሰልጣን አይደለም። ኮች የሚያደርገው ሰው የሚያሰለጥን አይደለም ማለት የሚያበቃ የሚያሰለጥን አይደለም አሰልጣኝን ስንወስድ የበቃ ነው ሰልጣኝ ያለ መብቃት ያለበት ከዛ ዳይሬክሽኖች ይሰጣዋል ይሄን አድርግ ይሄን አታድርግ ይሄን ብላ ይሄን አትብላ 2 ሰዓት ተነሳ ወይ 12 ሰዓት ተነሳ 11 ሰዓት ተነሳ ዳይሬክሽን ነው የሚሰጠው እንደዛ አይደለም ያው አማርኛው አሁን አመንዳጊ መመንደግ የሚል ነገሮችን አመጣናል እሱ እንዳለ ሆኖ በዋናነት ይሄ የየሰማ ያዳመጠ ጥያቄ እየጠየቀ ግን ይሄ ኮች የሚደረገው ሰው ቀደም ጌቶ የተከመ አንድ ቃል አለ ራስን ማግኘት ወይንም ሰልፍ ዲስከቨሪ የራስን ጥያቄዎች ከእግዚአብሔር ጋር እንዲመልስ ማድረግ እዛ ትግል ውስጥ እንዲገባ ማለት ነው ምክንያቱም በዚህ ትግል ውስጥ ያገኘው መልስ ራሱ ጋር ነው የሚቀረው ሰው የሰጠው መልስ ግን ሊራሰው ይችላል ሊጠፋበት ይችላል ወይንም ደግሞ ራሱ እንዳገኘው አይሆንም አንድ ሰው ራሱ ሰልፍ ዲስከቨር ሲያደርግ ትምርቱ ራሱ ጋር ይቀራልና ይሄ ለመጀመር በጣም ጥሩ በጥሩ ኔታ አፍታታችሁን የመለሳችሁት ጌቱ መንዳጊ አስመንዳጊ የሚለውን ቃል ስትጠቅስ አንድ ቃል ተዛለኝ አንድ የኮቺንግ ባለሙያ ወይም በስነ ጽሁፍ ላይ ተሰማራ ሰው ደግሞ ኮቺንግን በአማርኛ ሲገልጸው ኮትኳች የሚል ቃል ሰጥቷልና ስለዚህ ይሄ ኮትኳች ከሚለው ቃል ለነሱ ምንችለው ሐሳብ ምንድነው የሰዎችን አመሮ በሰዎች ውስጥ ያለውን ፖቴንሻል እየኮተኮተን አረሙን እየነቀለን ውሃ ያጠጣን ለዛ እጽዋት ማድረግ ምቹ ሁኔታዎችን ማመቻቸት የሚል ኮንሰፕት የማደግ ስራው የራሱ የእጽዋቱ የእጽዋቱ ይሆናል ያስመንዳጊው ስራ ግን አካባቢውን ማመቻቸት ምቹ ማድረግ መኮትኮት እሱ ነው ከፈት ስናረግለት አየር ይገባል የሚፈልገው መጣን ያህል ውሃ ያገኛል ከዛ ግን የእድገት ሂደቱን የሚፈጽመው ራሱ አዳጊው ነው አይ ቲንክ ኮቺንግ ትልቁ ትኩረቱ እሱ መሆኑ ነው መላክ እንዳለው አሳዳጊ አይደለንም እኛ የሚያድገውን ሰው የሚያድገውን ወጣት የሚያድግበትን መንገድ ሁኔታዎች ማመቻቸት ኮትኮት ማድረግ ጥሩ ጥያቄ መጠየቅ እንዳልከው እንዲያስብ ሪፍሌክት እንዲያደርግ ውስጡ እግዚአብሔር ያስቀመጠውን ነገር እንዲያይ የሚያደርገው ነገር ነው ስለዚህ አይ ቲንክ የኢትዮጵያ አብያተ ክርስቲያናት የማስተማር የመስበክ ልምዳችን ከፍ ያለ ስለሆነ ይሄኛው ትንሽ ከሱ መለየቱን በግልጽ ማስቀመጥ አለብን ብዙ የኛ ድርሻ የድራይቨር ሲቱ ላይ ያለው ወይም ሾፌሩ ቦታ ላይ ያለው ራሱ ወጣቱ ነው የኛ አይደለንም እናሽከረከረው እኛ አይደለንም እንመራው እሱ ይቀመጣል እኛ ግን የመኮትኮቱን የማሳየቱን ስራ እንሰራለን እሱ እግዚአብሔር ወደ ወሰነለት ወደዛ አቅጣጫ እንዲሄድ ብቻ ሁኔታዎችን እናመቻቻለን በጣም ጥሩ እግዚአብሔር ይባርክ ሱላሁን በደንብ ማስመር ያለብን
አሰልጣኝ ሲባል ቀደም መላካን ስቶታልና እንዲያድርግ እንደዚህ ሆን ይሄኛው ነው የተሻለው ይሄኛው ይበልጣል በዚህው ቀጥሎ መመረጥ አለበት የሚል አይነት ስሜት ነው የሚፈጥረው። አሁን ይሄኛውኛ ያነሳን ያለ ነው ኮቺንግ አብሮ መጓዝ ነው የሚጠይቀው ጎን ለጎን አብሮ መጓዝ እንዲጠይቃልና እኔ በላይ ነኝ አንተ በታች ነህ የሚል ስሜት አይፈጥርም። ስለዚህ የኩልነት ስሜትንም የመከባበር የመከባበል ስሜትንም በደም በኮቹ በኮች በሚደረገው በሚያደርገው ሰው መሃል የሚፈጠር ነው። ያ ደግሞ በቀላሉ እነዛ ሰዎች ጉዟቸውን እንዲቀጥሉ ይረዳል ማለት ነው። በጣም ጥሩ በትክክል። ተመልካቾቻችን እንግዲህ ስለ ኮቺንግ ጽንሰ ሐሳብና ኮቺንግ ምን አይነት ትርጉም አለው በአማርኛም ስናፍታታው ምን አይነት ትርጉም ይሰጠናል በማህበረሰባችን ውስጥ የሚለውን እያየን እንገኛለን። ውይይታችንን እንቀጥላለን። እንግዲህ እግዚአብሔር ይርቶን ስለ ኮቺንግ በተለያየ መንገድ ግንዛቤ አግኝተናል። ስለዚህ እስኪ በእናንተ ህይወት ስለ ኮቺንግ ጽንሰ ሐሳብ ኮች ስለመደረግ ሌሎችን ኮች ስለማድረግ ግንዛቤ ካገኛችሁ ወዲህ በህይወታችሁ በትዳር ህይወት ልጆችን በማሳደግ ሂደት ከባልደረቦች ጋር ከጓደኛ ጋር ከሰፊው ቤተሰብ ጋር ባላችሁ ግንኙነት ምን አይነት ለውጦችን አስተዋላችሁ በህይወታችሁ የሚለውን ደግሞ እስኪ እኔ ከመላክን ጀምር። ኦኬ እኔ የኮቺንግን ወንጌል ከሰማሁ በኋላ በህይወት ያገኘው ለውጥ ምንድን ነው? በፊት ስለ ማገልገል ሳስብ ወይንም ቤተሰብ ውስጥ ባለ ንግግር ስራ ቦታ ወይንም ከጓደኞች ጋር ባለ ንግግር ዲፎልት ማይንድሴት ወይንም ይሄ አውቶማቲካሊ ሳላስበው ማደርገው ነገር ብዙ መናገር ወይንም ምክር ለመስጠት መሞከር ወይንም ደግሞ ራስን በቃ የሆነ እውነት እንደያዘና ይሄን እውነት ያገልግሎት እድልም ሲፈጠር ወይ ቤተሰብ ውስጥም የመናገር እድል ሲፈጠር በዚህም በዛም ብሎ የመናገር እና የማስረጽ ከእርግጥ አርጎ የመናገር ነገር ያ ነገር ነው ትክክል ብዬ አስቤ ነበር። ኮቺንግ ላይ አንድ የሰጠኝ ነገር ምንድን ነው? ኖ አይደለም፣ ትኩረቱ የትኩረት ማዕከሉ አንደኛ እግዚአብሔር ነው። ከዛ ሌሎች ሰዎች ቤተሰቦቻችንም ሆኑ የምናገለግላቸው ሰዎች ሌላ የትኩረት ማዕከል ናቸው ማለት መጽሐፍ ቅዱስ በወንጌል ህግ በሁለት እንደሚጠቃለለው እግዚአብሔርን በፍጹም ልብ በፍጹም ሀሳብ በፍጹም ኃይል መውደድ እና ከዛ ደግሞ ባልንጀራ እንደ ራስ መውደድ ባልንጀራችንን ራሳችን እንደ ራሳችን የምንወድበት አንድ መንገድ እሱም በመስማት ነው በማዳመጥ ነው። ምክንያቱም ይሄ ባልንጀራችን በእግዚአብሔር አምሳል በእግዚአብሔር መልክ ተፈጥሯል። ሀሳብ ማመንጨት ይችላል። የራሱ ሀሳብ አለው። ኦፒኒየን ፎርም ማድረግ ይችላል። ስለ ነገሮች በአካባቢው ስለሚሆኑ ነገሮች ኦፒኒየን አለ። ስለዚህ ልንሰማ ይገባል። ቤተሰብ ላይ ልንሰማ ልናዳምጥ ይገባል። በቤተክርስቲያን ልንሰማ ልናዳምጥ ይገባል። ወጣቶች የሚሉትን ነገር ወጣቶችን ሰብስበን እየሆነ ያለው ነገር ይሄ ነው፣ ማድረግ ያለባችሁ ይሄ ነው፣ አያስኬድም። ስለዚህ አንድ የሰጠኝ ነገር ምንድን ነው? በዚህ መቀጠል እንደሌለብኝ እንደማያዋጣ ይሄ መደረግ ያለበት ይሄ ነው በማለት ትዕዛዝ በመስጠት እና ሁሌ በማውራት የምንደርሰው አሁን ያለንበት ኮንፊዥን ውዥንብር ውስጥ ነው። ማንንም ማንንም የማይሰማበት ልክ እንደ ባቢሎን የባቢሎን ሁኔታ ነው ያለው። እንደዛ እዛ ጋር ነው የምንደርሰው። ስለዚህ መቆም ያስፈልጋል። ኮቺንግ የሰጠኝ ነገር አንድ ቆሞ ማዳመጥ መስማት፣ ከዛ ደግሞ ጥያቄ መጠየቅ፣ የሚያሳስቡ ጥያቄዎች መጠየቅ እንዳለብኝ አትሊስት ይሄን እያረኩት ነው ሳይሆን ብዙ በማወራ ሰዓት ማቆም እንዳለብኝ አሁን እንኳን ማቆም እንዳለብኝ ይነገረኝ። ቴንኪው እኔ ሳላስቆም በፊት ማቆም በጣም ጥሩ ሀሳብ ነው። አንዳንድ ጊዜ ያለንን ተግባቦት ከሰዎች ጋር ያለንን መስተጋብር ቆም ብለን ማስተዋል ማጤን ራሳችንን መሰለል የሚኖርብን ጊዜ ይኖራል እና ኮቺንግ እንግዲህ ይህንን ተርኒንግ ፖይንት ሰጥቶሃል ማለት ነው። ቴንክ ዩ መላክ። የምትጨምሩት ካለ?
Yes, እሺ ልጨምር አንዱ ኮቺንግ ወንጌል ያዳነኝ እኔንም እንግዲህ ከብዙ ወጣቶች ጋር የመሆን እድል አለኝ ከቤተሰብም ከባለቤቴም ከልጆቹም ጋር አንዱ የረዳኝ ይሄ ኦል ኖይዝም ሁሉን አዋቂነት በተለይ ሰዎች ድጋፍ ፈልገው ሲመጡ ጆሮ ፈልገው ሲመጡ ምክር ፈልገው ሲመጡ ቶሎ የሚጫነው ነገር የአፐር ሃንዱን የሚያዝ መልስ የመስጠት ሁሉን የማወቅ ዝንባሌ ከዚያኛው ወገን እኛም ጋር የምትፈጠር ትንሽ kind of ስልጣንም በዩ አለችና እሱ የሚጨነውን መከራ ነው ያዳነኝ እኔ አይ ዶንት ኖ ኤቭሪቲንግ ሁሉን አላቅም እንደው አንዳንድ ጊዜ እኮ ከወጣቶቹ ጋር ሳወራ መርሶች ቀምራለሁ እየሰማኋቸው በደንብ በሚያሳፍር መልኩ በደንብ ስሰማቸው ግን እኔ ከአዘጋጀሁት መልስ የራቀ ነው እነሱ የሚሰጡት መፍትሄ አናቀውም ሁሉንም ነገር አናቀውም ዝም ብለን የሰማናትን የሁለት ደቂቃ ንግግር ሰምቼ ይሄ ነው መዳኒቱ ለማለት በጣም ከባድ ድፍረት ነው ይሄ አንዱ ያዳነኝ ነገር እሱ ነው ኮቺንግ እርግጠኛ እስከሆን ድረስ ለዚያውም መልስ አልሰጥም እዛ ሰው ውስጥ ያለውን መልስ እስኪያውጣጣው ድረስ የኔ ስራ ፕሮቮክ ማድረግ መጎትጎት ሰልፍ ዲስከቨሪ ውስጥ እስኪደርስ ድረስ ጥያቄዎቹን መጠየቅ ይሆናል ሰው አንዱ የረዳኝ በቤትም ከልጆቼም ጋር ከባለቤቴም ጋር ሁሉን ነገር አላውቀውም ሁለት ኮቺንግ ላይ ከሌሎቹ የሚለየው እንግዲህ ከነ ካውንስሊንግ ከነ ሜንተርሺፕ የሚለየው 80% መስማት 20% መናገር ነው ይላል ይሄ በጣም ፈታኙ ነገር ነው እየሰማው መልስ ይመጣልኛል እየሰማው ልምዴ ይመጣልኛል እየሰማው ጀጅ አደርጋለሁ ስነ ስርዓት ያዝ ይለኛል አሁን 80% ስኪደርስ መስማት አለብኝ አሁን ማቆም አለብኝ 80% ከደረሰ አሁን ራስ አቆም ስለዚህ አንዱ የረዳኝ ነገር መስማትን እንዳሳድግ በየመሃሉ አስተያየቶቼ አስቸጋሪዎች ናቸው መስማት 80% መስማትን እየተለማመድኩ ነው ኮቺንግ አንዱ ያስለመደኝ ሰው ልጆቻችንም የሆነ ጉዳይ ይዘው ሲመጡ ይሄ የኮቺንግ ማይንድ ሴቱ ስለሚኖር ወዲያው መልስ መስጠት ወዲያው አስተያየት መስጠት ሳይሆን እንዴት ይመስልሻል ታዲያ ይሄኛው ከእግዚአብሔር ቃል አንጻር እንዴት ነው ከትምህርትስ ከዚያስ አንተ ውስጥ ካለው ነገር አንጻር ብሎ ውይይቱም ራሱ እየሰፋ እያደገ ልጆቹም ውስጥ የማሰብ አቅማቸው እየጨመረ ሲሄድ አይቻለሁ ስለዚህ በአገልግሎቴም በቤተሰቤም ላይ በተሻለ መንገድ እንድሰማ እና ደግሞ እነሱንም ደግሞ የማሰብ ችሎታቸው እንዲጨምር አጋዥ ኮትኳች የመሆን እድልን ጨምሮታል እግዚአብሔር ይመስገን በእኛ ባህል ውስጥ እንግዲህ በኢትዮጵያ ውስጥ ከልጅነታችን ጀምሮ ይሄ ምክር የተለገሰን ይሄኛው ልክ አይደለም ይሄኛውን አርጊ ይሄኛውን አታድርጊ በሚል ነው እንግዲህ ያደግነውና ያንን ደግሞ እኛ ወስደን ብዙ ጊዜ ለሰዎች ምክር መስጠት በዚህ ውጪ በዚህ ግቢ ሚለውን ነገር የማድረግ ልምድ አለን እና ስለ ኮቺንግ ግንዛቤ ሲያገኝ እንግዲህ የብዙ ሰው ፈተና እኔ ሁሉንም ነገር አውቃለሁ አውቅልሻለሁ አውቅልሃለሁ የሚለውን ራሳችንን ኒውትራል ቦታ አስቀምጠን ሰዎች ደግሞ የሚያውቁትን ነገር አውጥተው ለራሳቸው መፍትሄን እና አዳዲስ ሐሳቦችን እንዲያመጡ ማድረግ እንግዲህ በጣም መልካም ነገር ሆኖ ሳለ ሁሌም እንፈተንበት ጉዳይ ነው መምከሩ እና መንገሩ ሁሌም የሚፈታተነን ነገር ነውና ይሄን እንግዲህ በጊዜ ሂደት ያዳብረን ምን ሄደው ነው ጸግሽ እንግዲህ ባንተ ህይወት ኮቺንግ ምን አይነት ለውጥ አመጣ ያው ኮቺንግ ቀድም መላክ እንዳለው የኮቺንግ ወንጌል ከተሰበከ ወዲህ በህይወቴ ሁለንተናዊ የሆነ ለውጥ መጥቷል ማለት ይችላለሁ ያንን ስል ቤት ውስጥ ባለኝ ከልጆች ጋር ከባለቤቴ ጋር አብረውን ከሚኖሩ ከሌሎች ወገኖችም ጋር ባለኝ ተግባቦት በጣም ብዙ ለውጥ ነው ያመጣው እሱ ብቻ አይደለም መስራ ቤቴም ላይ ባይብል ሊግ ኢትዮጵያ በሚባል መንፈሳዊ ድርጅት ውስጥ ተሰራለውና እኔ የሚሰራበት ፖዚሽን ከብዙ ሰዎች ጋር እንድገናኝ የሚያደርገኝ ፖዚሽን ነው እንዲሁም ደግሞ ከሰዎች መረጃዎችን እንዲሰበስብ እድል የሚፈጥርልኝ ፖዚሽን ነው ስለ ኮቺንግ ከገባኝ በኋላና ከዛ በፊት የነበረው ከሰዎቹ ጋር ያለኝ መስተጋብር ራሱ በጣም ተቀይሯል ለምሳሌ ስለ አገልግሎቱ መረጃ ሲሰበስብ ጥያቄ ጠይቃለሁ
ቃለመጠይቅ ነው የምደረገው። ቃለመጠይቅ ሳደርግ በፊት አንዳንድ ጊዜ አጭር ምላሽ እንዲሰጡ ድፍን ያለ ምላሽ እንዲሰጡ የሚያደርጉ ጥያቄዎችን እየጠየቅ ነበር። ግን ስለ ኮቺንግ ጽንሰ ሐሳብ ከተረዳሁ በኋላ ክፍት የሆኑ ጥያቄዎችን የመጠየቅ እድል አገኘሁ። ክፍት የሆኑ ጥያቄዎችን ሲጠይቅ ስለ አገልግሎቱ በደንብ አድርገው ያስረዳሉ ማለት ነው። ስለ አገልግሎቱ ደግሞ እነሱ ማስረዳት ቻሉ ማለት አገልግሎቱን ቀጣይነት ባለው መልኩ በተሻለ መልኩ ለማገልገል እድል ፈጥሮልኛልና በጣም ትልቅ ጥቅም አግኝቼበታለሁ። በዛ በተጨማሪም ወደ ቤት ሲመጣ ቀደም ጌቱም ሲያነሳ ነበር። ያው በተለይም የቤት አባወራ ሲሆን ማዘዝ ትዕዛዝ መስጠት የሆነ ነገር አድርግ አታድርግ እንዲህ ለምን ሆነ ምናምን የሚሉ ነገሮች ናቸው የሚያመዝኑትና አሁን ግን ያን በጣም ቀንሻለሁ። ይህ ማለት ያው ወላጅ ማዘዝ አለበት እሱን አምናለሁ አላፊነትም ስላለበት ያን ማድረግ አለበት። ግን ከማዘዙ በፊት መረዳት ያለበት ነገር አለ። ያን ነገር ሳይረዳ የሚያዝ ከሆነ ውጤቱ ጤናማ ላይሆን ይችላል። እኛ ምናዘውም የሆነ ውጤት ለማግኘት ነው፣ ምን ይጠይቀውም የሆነ ውጤት ለማግኘት ነው። ስለዚህ የትኛው ነው ለኔ ውጤታማ የሚያደርገኝ የሚለው ለይቶ ለማወቅ ኮቺንግ በጣም የጠቀመኝና በተለይም ጥያቄዎችን ለመጠየቅ ለምሳሌ ቤት ውስጥ የሆነ ሰው እኔ ከሚፈልገው ውጪ የሆነ ስራ ሰርቶ ቢገኝ ከአንዳንድ ከመቆጣት መቆጣብ ጀመርኩኝ። ለምን ያ ነገር የሆነበት ምክንያት ማወቅ ስላለብኝ ማለት ነው። ጥፋቱ ላይ ብቻ አይደለም ትኩረት መስጠት ያለብኝና በፊት እንደዛ ዝንባሌዎች ነበሩ። አሁን ግን የጥፋቱ ምንጭ ምን እንደሆነ ሳውቅ ጥፋቱ ጥፋት ሆኖ ግን እኔ ጥፋት እንደሆነ እንዳልቆጥር መረዳት ውስጥ ገባሉ። ለምን አሳማኝ ሊሆን ይችላል ሰውየው ሲያጠፋ ወይንም አላጠፋምም ሊሆን ይችላል ያ ግለሰብ። እኔ ግን እሱ እንዳጠፋ ወይም እሷ እንዳጠፋች አድርጌ ነው ፊልም አድርገውና እንደዚህ አይነት አመለካከቶችን በጣም ቀርፎልኛል። እንዲሁም ደግሞ ከባለቤቴ ጋር በሚናደርገው ኮንቨርሴሽን በጣም ስሙዝ እንድንሆን በስራ ውለን ወደ ቤት ስንመጣ ብዙ አይነት ስሜት ይዘን ልንመጣ እንችላለን። በዛ ስሜት ሆነን የሚናደርገው ኮንቨርሴሽን ከባድ ሊሆን ይችላል። ግን ነገሮችን በጥያቄ መልክ ስናደርግ እነሱም ደግሞ ሲናገሩ ስንሰማቸው የተሻለ የመረዳዳት ነገር ውስጥ ያስገባልና ብዙ ነገሬም ነው በጣም ሼፕ ያደረገው። እኔ ምስክር ነኝ።